ባብል ሰርጎ የደበላለቀ የኃጢአተኛ ምድር፣ የኦሮሞ መሬት፣ የአማራ መሬት፣ የትግሬ መሬት ናት። እንደውም ለሌላው አካባቢ ለደቡብ ተጫወታችሁበት፣ ደም አረጋችሁት። እንደውም ደቡቡን ልንገር፣ እንደውም የሚመስለኝ የሶስታችሁም ሀገር ያልሆነ ገባ የደቡቡ ብቻ ሀገር ይመስለኛል። የነ ኦባንግ ሀገር ብቻ ይመስለኛል። እናንተ መጤ ተከላልሳችሁ ከየትም ቦታ ግማሽ ከአረብ ግማሽ ከዛ ግማሽ ከዛ የመጣ ነው የምትመስለኝ። ምክንያቱም አትስማማማ። ሁልጊዜ ባይተዋር ነ ሁልጊዜ ባይተዋር ልክ መጥተው የሚጣሉ የኔ ነው የኔ ነው ብለው የሚጣሉ ሰዎች ነው የምትመስሉ። ጠቅላላ እንዳላችሁ ጠቅላላ እግዚአብሔር አምላክ ምስክሬ ነው። ገባል። ባላባትነት የሌላችሁ ናቸው። ባላባቱ የሚመስለኝ ይሄ የደቡብ ህዝብ እሱ ብቻ ነው የሚመስለኝ። የኢትዮጵያ ባለቤት ገባ ይሲ ዳትማች ባይተዋር አደረከን ለምድሩ ገባ ዳትማች ባይተዋር አደረከን ገባ። ተመስገን አትልም አዲስ ሀበሻ ሁልጊዜ ያንን ባክ ባክ ተበደልኩ ብለህ ከምታወራ ይህን ምስኪን ዱቄት የመሰለ የራበው አንጀት የራቀውን ሰው የምታስገድል ባርባሪያንስ የትኛው አላህ ሊቀናህ ነው ንገረኝ እስኪ። እናየዋለን አልካችሁ ኢትዮጵያኖች ገባ። የሙስሊም ባንክ ተከፈተ፣ የዘምዘም ባንክ። ከዚህ የበለጠ ደስታ ምን አለ? ጊዜያችሁን እንጆ አታረጉም እንዴ? የሰጣችሁን እግዚአብሔር አምላክ የእንትን ተከፈተ፣ የጴንጤ ምናምን ተከፈተ እንጆ አታረጉም? ባንክ ከማሰብ አትሰበስቧቸውምና አትመክሯቸውም የለወጣቸዋቸውን አይምሯቸውን የበከላቸዋቸውን ሰዎች ይሴ የተሰጠ ይወሰድብሃል። የሚወስደው አማራ እንዳይመስልህ፣ አማራ እንዳይመስልህ። የሚወስደው አላህ ነው። የሚወስደው የተሰጠህን የሚወስደው መልሶ እግዚአብሔር አምላክ ነው። ማንም አይወስደው። ከሁሉ ያዘኑ ከሁሉ የተከዙ በዛ በትግራይ አየህ አቧራ ይነጫሉ። እንደዛ እያደረጉ ምናምን እያደረጉ መሳቂያ ያደረካቸው ወያኔ አማራንና ትግራይን ህዝብ ነው። እውነቱን ግልጹን ልንገር፣ ግልጹን ልንገር፣ መሳቂያ መሳለቂያ ያደረካቸው እነዚህን ዱቄት የመሰሉ ሰዎች ገባ። እነዚህ አቧራ የለበሱ ሰዎችን መሳቂያ ያስደረጋቸዋቸው እናንተ ወያኔ ኢህአዲጎች ናቸው። ስለዚህ አሁን ያለውን ነገር ማንም ኮንትሮል ሊያደርገው አይችልም። ምክንያቱም አንድ ነገር ልንገር፣ የኦሮሞ መከፋፈሉ ራሱ ኦሮሞን ወደ አንድ ማምጣት ከእንግዲህ በላይ እግዚአብሔር አምላክ ምስክሬ ነው፣ ኢትስ ኦቨር፣ ኢትስ ኦቨር። ይህንን ልንገር፣ ምክንያቱም ነግሬያለሁ፣ የተሰጠህ ይወሰድብሃል ብያለሁ። የተሰጠህ ነፃነትን ካላወቅ የተሰጠህ ነፃነት ይወሰድብሃል፣ ይወስደዋል እግዚአብሔር አምላክ። ስለዚህ እንዲወሰድበት ነው ስታረጉት የነበረው። ጠቅላላ ህዝቡን ህብረተሰቡን የተሰጠው ነፃነት እንዲወሰድበት። ህፃን ልጅ ነው ያረዳችሁት። ሴት የሚያርድ ጀግና ምን አይነት ጀግና ነው ንገረኝ እስኪ ንገረኝ። መሳሪያ ያልያዘ ሰው አስቁሞ የሚረሽን ወንድ የለም። አማራ እንዳውም ካልክ ልንገር፣ አማራ ካልክ ሱሪውን ታጠቅ ይላል። ሱሪውን ሳይታጠቅ ወንዱን እንኳን አይገልም፣ እንኳን ሴቱን። ሱሪውን የፈታ ወንድ አይገልም ካልክ ነው ብልህ። ስለ አባቶቻችን፣ ስለ አያቶቻችን፣ ስለ ምናምኖቻችን ይወራ ከምትለኝ፣ አየህ በወሎ በኩል ኦሮሞ ነች ትለኛለህ። ኦ ይቅርብኝ፣ ይቅርብኝ። ፈረንጅም ሰጥቶኛል ዜግነቱን። ገባ። አማራውን እንድጥለልህ ነው? አማራው ሰይ እንኳን ተገደለ እንኳን ገደለው እንዲልልህ ነው ኦሮሞ መሆነው? ንገረኝ። ገባ። ናይ ሰው የሆነ ሰው ዜጋ ይጨምራል እንጂ ዜጋ አይቀንስም። እውነቱን ልንገርህ፣ በግልጽ ልንገራችሁ። ገባ። በግልጽ ልንገር፣ ያ የአያቶችህ ባህል አይደለም። ይሄ አንተ ሆዳሙ የፈጠርከው ባህል ነው። ዛሬ አንተ ስግብግቡ ሰርተህ የማትበላው
እየዘረፍክ የምትበላው ምናምን ፖለቲከኛ የፈጠረን ሲስተም ነው። ፖለቲካ ማለት ማውደልደል ነው። በኢትዮጵያ ላይ ልንገር፣ ማውደልደል፣ ከላይ ከታች ማውደልደል፣ ሽርሽር መሄድ፣ ማስጎብኘት ምናምን ማለት ምናምን ነው። ለእነ ወያኔ የሚያነው ለዛኛው የሚያነው ለበፊቶች የሚያሆነው ለዛኛው የሚያሆነው ማውደልደል ነው። አንተም ብትሾም አሁን ተቃዋሚ ሆነ ሰው የምገለው ምናምን ያው ነህ። ማውደልደል ነው ያንተ፣ እንዳውም ይብሳል። ምክንያቱም ዘመናችሁን ጫካ ነው የኖራችሁት። ስልጣኔ የላችሁ ምን የላችሁ ጠቅላላ ገባ። ከጫካ የመጣ ድሮም እንዴት ሳይኮሎጂው ለአመራር ይሆናል ተብሎ አገር ይሰጣል። ምርጫ ስለሌለን ነው እንጂ ልንገር፣ እኔ እኮ አብይን የፈለግኩት ከጫካ አልመጣም። መቼም ሆነም ቀረም ወያኔም ቢሆን እዚሁ ከተማ በሰላም የኖረ ነው፣ ሰላም ይኖረዋል ብዬ ነው። ግን አሁን ሳየው ከባድ ነው፣ ከባድ በጣም የመረረ ከባድ የኢትዮጵያ ነገር በጣም የመረረ ኢትዮጵያ በአሁኑ ሰዓትን የማየት ልንገርሃል፣ አደለ ው አዲስ አበባ ሰላም ሆና ሌላው አካባቢ እየተጨነቀ ያለበት ሁኔታ ገባ። ሲሪያ ናት ኢትዮጵያ። ሲሪያ ስትፈልግ ከተማ ትለኩሳለህ፣ ስትፈልግ ህፃን ልጅ ታርዳለህ፣ ስትፈልግ ምን ትላለህ። እና ሁለታችሁም እየጨረሳችሁት ነው ያላችሁት አማራውን። እንኳን ፍቅሬ ፍቅሬ በሉ፣ ፍቅራችሁ ይድመቅ፣ ፍቅራችሁ ይድመቅ። ፍቅሬ ፍቅሬ በሉ አማራው ነው አልኩ እኮ ቪታሚን። ለትግራይ ፖለቲካና ለኦሮሞ ፖለቲካ የአማራው አማራው ነው ታብሌት። እሱን ውጠህ ነው የምትነሳው። ሰላማው ላይ የምትለው ጧት የአማራ ታብሌት ውጠህ ነው የሚያጦዝህ። ምን የሚልህ ያንን ከጨረስክ በኋላ ግን ትሄዳለህ፣ ቅማንት ወደምትለው ትቀጥላለህ። ቅማንት ሲያልቅ ደግሞ ወደ አገው ትሄዳለህ። ብሊቭ ሚ ዘረኞች እንደዛ ናቸው። ከዛ ሁሉንም ከጨረስክ በኋላ ትግራይና ኦሮሚያ ትዋጋላቸው። እመኔ፣ ምክንያቱም ሰው ስግብግብ ነው፣ አይጠቅሙም። ስግብግብ ስለሆናችሁ ነው እነዚህ ድሃዎች ወኪል የላቸውም እያላቸው። ለምሳሌ ሁኤቨር ፖለቲካ ነው እያስገደለ ያለው፣ ሽፍታ እንዳትለኝ፣ ፖለቲካ ነው እያስጨፈጨፈችው ያለው። የትኛው ፖለቲካ እንደሆነ ጎድ ነውስ እግዚአብሔር ይወቅ፣ እግዚአብሔር ይወቅ። እናንተ ብትታረቁም ባትታረቁም ለኢትዮጵያ ሕዝብ ጥቅም የላቸውም። ይሄን ዴፍኔት ልንገራቸው። ብትታረቁም አልኩ የብሔር ፖለቲካ ብትታረቁም፣ የደቡብ ሕዝብ እኮ ቂጡን መታችሁታል፣ ሰራችሁለት። የደቡብ ሕዝብ ሊትል ኢትዮጵያ ገባ። የተለያየ ትንሽ ቁጭ ቁጭ ያለ አገር ገባ። ቁጭ ቁጭ ያለ አገር ጉልበት እንዲያገኝ ክልል ትልቅ ክልል ይሻላችሁ ነበር። ሊትል ኢትዮጵያ ነበራችሁ፣ የተለያየ ህብረተሰብ የሚኖርበት የተለያየ ባህል ያለበት። ከእናንተ የበለጠ ወርቅ ሊኖር አይችልም ነበር በኢትዮጵያ። ግን ዛሬ ጥገኛ አደረጓችሁ። ዞን ክልል ምናምን እያሉ ቆራርጠው ጥገኛ ገባ። የትልቁ ብሔር ጥገኛ። የብሔር ፖለቲካ ከተሸጋገረ ነው የምልህ ገባ። ፓወር የለህም፣ ጥገኛ ነህ። አሚን ብለህ መገዛት ነው አካባቢ ለኦሮሞ አሜን እያልክ መገዛት ነው ያለብህ። ገባ። በትግራይ በኩልም ሌላ ደግሞ እንደዚሁ ትንሽ ትንሽ ብሔር ካለ ገባ፣ አማራ አይደለህም ያለው ብሔር ካለ አንተ ተጠግቶ ጥገኛ ይሆናል። ደስ ጥገኛ፣ ታዛዥ፣ አሽከር ይሆናል። ነገር እንደዛ ነው የምታደርጉት እናንተ። ለዚህ ነው እምነት ያልኩት። ነፃ ያልወጣህ ጴንጤ፣ ራስህ ነፃ ያልወጣህ ሰው ሲገደልና ሰው ሲረሸን እንደው ለይሉይታ እንኳ ቢፈቅድላችሁ አብይ ምን አለበት ውጡ ብሎ ቢፈቅድላችሁ ለይሉይታ። እዛችሁ አዲስ አበባ አካባቢ ያለ አይደለ ስቶፕ ደሃውን ኪሊንግ ስቶፕ ብለ ብትወጣ ኢትስ ኖርማል። ምን አለበት አላደረግከው፣ ሙስሊሙ አላደረግከው። ምክንያቱም የሚገደለው ፓርት ማን እንደው ታውቃለህ።
ማን እንደሆነ የሚገደለው አስፈላጊ ነው። የነዛ ሰዎች መሞት አስፈላጊ ነው፣ ኢምፖርታንት ነው። ለምን ጨቁነውህ ነበር፣ እንዲህ አርገውህ ነበር፣ ምናምን አድርገውህ ነበር፣ ያቺ ትንሽ ልጅ ጨቁናህ ነበር አለ አይደለ? ያቺ ምስኪን ቸርቻሪ መንገድ ላይ ቁጭ ብላ የምትቸረችረው ገባ፣ እሷ ጨቁናህ ነበር። አቤት ያልጨቆናችሁ፣ አቤት ያልጨቆናችሁ ማን አለ? ምን ሆናችሁ? የጠገባችሁ ወዛችሁ ያማረ የምታምሩ ምናምን የምትሉ ገባ። የትግራይ እንኳን ቢስገበገብም አለ አይደለ? እኛኑ ነው የሚመስለው፣ የአማራውን ገጠሬ ነው የሚመስለው። የትግራይ ህዝብ እንደ አማራው ጥር ምጥን ያለ ክስት ያለ ምናምን ያለ ነው። እውነቱን ነገር ገባ። የጨቆኗችሁ እነዛ ኦርቶዶክሶች፣ እነዛ ቄሶች፣ እነዛ ነው አብረው የሚቃጠሉት አብረው የሚሞቱት ምናምን ጨቁኗችሁ። ውይ ይታዘንላችሁ፣ በቃ ጨቁኗችሁ። እነዛ ምስኪኖች፣ እነዛ ኮርነር ላይ ያሉ አማራዎች፣ እነዛ መንገድ ላይ ወጥተው የሚቸረችሩ፣ እነዛ በባዶ ሆዳቸው መስቀል አድርገው በቃ ያችን እዛች ደሳሳ ጎጆ የምታፈስ ቆርቆሮ ሂዶ የሚጸልየው። ሌላህማ አብረህ እየኖርክ ነው ባርባሪያንስ፣ ሌላህማ አብረህ እየተደሰትክ ነው። ገባ? አፐር ክላሱ ሙስሊም፣ አፐር ክላሱ ኦርቶዶክስ፣ አፐር ክላሱ ጴንጤማ አብረህ እየተዝናና ነው ያለው። አብረህ እየበላ እየተዳዳርክ ምናምን አለ እንዴ? ጥላቻ እኮ የለም። ጴንጤ ቤት፣ ትልቆቹ ቤት ገባ፣ ሀብታሞቹ ቤት ጴንጤ ልጅ ያለውና ኦርቶዶክስ ልጅ ያለው ሙስሊምም ልጅ ያለው ተስማምቶ ነው የሚኖረው። ድሃ ቤት ግን የት ሊቀበር ነው ያስብሉታል። ገባ? ሪጀክት ነው። ጴንጤ ልጅ ካለ ሪጀክት ይሆናል። ለምን? የሚነግሩት ያንና መከፋፈልና መበታተና። ስለዚህ ያማል፣ ልንገር ያማል። ለአንተ ለአማራው አይቀርልህ። ለአንተ አንተ ትግሬ ላገባኸው ኦሮሞ ላገባኸው ልንገር፣ ለአብይ ሚስትም አይቀርም፣ ለሌላውም አይቀርም። ገባ? ለሌላውም አይቀርም። ዲቃላና ደቅልሃለ ዲቃላ ነው የምንባል አይደለ? አይመስልህም አልኩ፣ አይመስልህም። ኔቨር አማራ መቶ እጅ ይሻለኛል፣ መቶ እጅ። ምክንያቱም በብሔር ሊገለኝ አይመጣም። ከኦሮሞ ተዋልደሻል ብሎ ሊገለኝ አይመጣም። ከትግሬ ተዋልደሻል ብሎ ሊገለኝ አይመጣም። እናንተ ግን ተላላኪ ነው የምታደርጉን። እናንተ ኦሮሞዎች፣ እናንተ ትግሬዎች ልንገራችሁ፣ ተላላኪ ነው የምታደርጉት ዲቃላውን። ለዚህ ነው ጌታቸው ረዳ ጦጣ ሁኖ እዛ አስሩን የሚቀባጥረው ጦጣ ሁኖ። ገባ? ጌታቸው አሰፋ የሚባለው ሁሉም ወንጀል የተጠቀለለበት ክልል ስለሆነ ነው። ይህንን ጠዋት ነግሬያለሁ፣ መድገም አያስፈልገኝም። ምክንያቱም በጣም ተናድጃለሁ። እውነቱን ልንገር፣ እኔ ድሮ ገና አውቄዋለሁ። ገባ? ድሮ ይሄ ቀውስ እንደሚመጣ ስነግራችሁ ቆይቻለሁ። ገባ? በትንቢትም በነፍስም የሞተች ነገር አለች፣ ውብ ሴት ሙታ ነው ያየሁት ብዬ ነግሬያቸዋለሁ። በጣም ውብ የሆነች ሴት ብትተባበሩ ኖሮ አትሞትም ነበር። ሙታለች እኮ ግን ምን አለ ድምፁ? ገባ? ብትተባበሩ ኖሮ አትሞትም ነበር። የሚስቅ አይኖርም። አየህ፣ የሚስቅ አይኖርም። ከአሁን በኋላ ወደ አዲስ አበባ እህል ጭኖ ማን ይመጣል? መንገዱን ቀንድ ቀንዱን እያለው በሄሊኮፕተር ያምጡላችሁ አለ፣ በአይሮፕላን በፓራሾት ይጣሉላችሁ። ይሴ ኢትዮጵያ የደረሰችበት ንገር፣ ኢትዮጵያ የደረሰችበት መኪና የማይላወስበት መኪና መኪና ሀብት ሀብት ትላለ። ገባ? የስ እላይ ያሉት ይታረቃሉ፣ አብሮ ይቀጥላሉ። እታች ያለኸው እጣ ፋንታ ስቃይ ሆኑ ስቃይ፣ ሰቆቃ፣ ፍርሃት ምናምን ሆኖ ወደ ሰማይም ብትጮህ አይደርስልህም። ምክንያቱም ምን መሰለህ? ተበላሸ እምነት ቤቱም ተበላሽቷል። ይህን ዴፍኔትሊ ነው የምነግራችሁ፣ ሁልጊዜ ስነግራችሁ ኖሬያለሁ። ይገባል?
እንደዛ አይነት ሀገር ነው። ገባ? ለምንድን ነበር ቂም ስታወራ የነበረው? አማራ እንዲህ አድርጎ አማራ አገዛዝ ነው፣ አማራ እንዲህ ነው፣ ነፍጠኛ እንዲህ ነው ምናምን፣ ኦርቶዶክስ እንዲጨቁኖ ኦርቶዶክስ ምናምን። ሙስሊም አልጨቆነም? በሌላ ሀገር ሙስሊም ክርስቲያኑን ጨቁኗል፣ ክርስቲያኑን ገሏል። ቢኮዝ ኢት ዋዝ ኖርማል። አዲስ ሃይማኖት ሲመጣ ማንኛውም ሰው ሾክ ይሆናል፣ ይደነግጣል። ስለዚህ የዛን ጊዜ ዘመን ዛሬ እያመጣህ አንተ እኮ አልተገደልክም፣ ምንም አልሆንክም። የዛን ጊዜ ዘመን 150 ዓመት ቆይተህ 200 ዓመት ቆይተህ 300 ዓመት ቆይተህ የምታላዝን አላዛኝ ገባ? የዛሬውን ነፃነትን እንዴት እንደምትጠቀም አታውቅም። እንዴት ብለህ ልትኖር ነው ኢትዮጵያ ውስጥ ሁልህም? ገባ? እንዴት ብለህ ነው የምትኖረው? ንገረኝ እስኪ። በመንገድ ሲሄድ ቀንድህን እያለህ ማንም ይልሃል እኮ አሁን። አሁን በኋላማ ልንገርሃል አይደለ? ማንም ይልሃል። ጉራጌ ነው አይል፣ ማን ነው አይል። ምክንያቱም ልንገርህ፣ ቬሪ ዴንጀረስ ሮድ ውስጥ ገብታለች ኢትዮጵያ፣ በጣም አደገኛ መንገድ ውስጥ። ያንን ደርቲ ሲስተም አላሰናብት ብለህ በዛ ልዩ ኃይል ስትል በዛ ምናምን ስትል በዛ ምናምን ልዩ ኃይል ለምኑ ለምኑ ንገረኝ። ልዩ ኃይል የሚሰራውን ነገር ንገረኝ እስኪ። ዘሩ የሚያባርረውን እንዲጠብቀው ነው ወይስ ዘሩ እንዲያባርር እንዲያደርግ ነው የተቀናጀው? ቅንጅቱን ንገረን እስኪ። ገባ? የአማራ ልዩ ኃይል፣ የትግራይ ልዩ ኃይል፣ የኦሮሞ ልዩ ኃይል፣ ገባ? የጉራጌ አለው፣ የሲዳማ አለው፣ የሌላው አለው። ኢትስ ኦቨር። ያቺ ራእይ ያየኋት ለካ እውነት ናት አልኩኝ እኔ ዛሬ። ገባ? ጀንበሯም ስጠልቅ አየሁ ኢትዮጵያ ላይ ብዬ ተናግሬያለሁኝ። ለካ ያልኳት እስኪ እኔ ትንቢቱን ከነገርኳችሁ በኋላ የነበሩትን ቀውሶች በሙሉ ያቸው፣ ከቀን ወደ ቀን ከቀን ወደ ቀን ያለውን ቀውስ። አሁን ትራውማችሁ ጠቅላላ አማራ ላይ ሆኗል። ገባ? አማራ ስለሆነ ያለው አንተ ወዳጅ ስለሆንክ አንተን የሚነካ የለም፣ አንተን ምን የሚል የለም። የሚቀጥልልህ ይመስላል አይደለም? ሞኝ የዋህ ናቸው። ለዚህ ነው አየህ፣ ቅንጅትንም ስታስመቱት ግንቦት ሰባትንም ስታስመቱት ለምን ምን መሰለህ? አይዲዮሎጂ ነው ወሳኙ። የፖለቲካ አይዲዮሎጂ ነው። አይዲዮሎጂ ኢትዮጵያ ካልክ አይዲዮሎጂው የማን ነበር? የቅንጅት አይዲዮሎጂው የማን ነበር? የግንቦት ሰባት አይዲዮሎጂ ነው የምልህ። አይዲዮሎጂ ዛሬ ደግሞ አይዲዮሎጂው የማን ነው? ግልጽ ነው የምነግርህ፣ የኢዜማ ገባ። አይዲዮሎጂ ነው የብልጽግና አይዲዮሎጂ፣ የብሔር ፌዴራሊዝም ነው። ኢትዮጵያ ኢዝ ፕሮፓጋንዳ። አንድ ስንዝር የለወጡት የለም። ስሙን ገለበጡትና ምን አደረጉ? ስሙን ገለበጡትና ምን አመጡ? ያው ነው። ኦነግ ቢዋጋ ለአማራ አይደለም የሚዋጋው፣ አማራን ለመንቀል ነው። ሁሉም ያው ነው። ይሄኛው መሰረቱ ኦርጋናይዝድ የሆኑበት መሰረት ምንድን ነው? አማራን ለማስወገድ ነው። የአማራ አገዛዝ የሚሉትን ምን አይነት አገዛዝ እንደሆነ እስካሁን ሊገባኝ አልቻለም። እስካሁን ድረስ እስቲል ልንገርህ፣ እስቲል ራሱ ራሳቸው እየመሩ እያሉ ትግሬውም ራሱ እየመራ እያለ አማራውን በቃ እንደ ጉድ ይፈሩታል። ለምን እንደሆነ ሊገባኝ አይችልም፣ ልረዳው አልችልም። ይቺ ሸቅጣ የምትኖረት ሴት ይፈራሉ። ስፕሪቹዋል ነው ነገሩ። ገባ? ስፕሪት ነው የሚያስፈራቸው። ስፕሪቹዋል ነው አልኩኝ እኔ። ገባ? እንዴት ድሃ ታስገድላለህ? ድሃ ፖለቲካ ውስጥ የለ፣ እምን ውስጥ የለ። እስቲ አማራዊ ድረስልህ ትላለህ እኮ። እስኪ ቢአዲን ይድረስላችሁ፣
ያው ብአዴን እያላችሁ ታሾፋላችሁ። እዚህ ላይ አማራ ነን የሚል ስም ይዛችሁ መጣችሁ። እስኪ በአማራ ማና ባክህ ነው የገደልክ መሰለ? ድሃ ምስኪን ምንም ወጥ እንጨት የሌለውን እኮ ነው የገደልከው። ቦክዋቃ ዲዲታ ሙላ፣ የእናንተ ፖለቲካ ደግሞ ንገሪ ካልከኝ እነግርሃለሁኝ። ገባ? ቦቅቧቃ ዲዲተ ወጥንጨት ያላዘ እየገደልክ ህፃን ልጅ እያረድክ እስኪ አማራዊ ድረስልሽ ትላለህ። ለምን አልነሳልህ? ሂዶሳት የሚማገድ ባርባር ያንስ አይደለም። ስንትና ስንት ዓመት መሳሪያ ስታከማች የነበርክ ዛሬ ግን ለእናንተ አሽከር ሆኖ ካገለገለ ሶሪ፣ ይቅርታ አድርግልኝ። ያንን ነው የምለው። ግልጽ የምናገረው ዛሬ ልንገርህ፣ አለ አይደለም መደራጀት አይደለም የሚያስፈልግህ። ገባ? መደራጀት አይደለም። ለምን የሚያደራጅህ ወይ አብይ ነው ወይም ወያኔ ነው ወይም ኦነግ ነው ወይም ጆሃር ነው የሚያደራጅህ፣ ድርጅት አይደለም። ይሄ የፖለቲካ ጉዳይ አይደለም፣ የነፍስና የህይወት ጉዳይ ነው። ገባ? ራስህም የተጋባኸውም ቢሆን ማሰብ አለብህ። ይሄ የህይወትና የነፍስ ጉዳይ ነው፣ የፖለቲካ ጉዳይ አይደለም። የመጣው የብሔሩ ጥላቻ፣ የብሔር እልቂት ነው የመጣው። ያን ማሰብ አለብህ። ገባ? ውጊያ መሄድና ተዋጋ አልልህም። ለምን? ስንት ዓመት የጠነዙ ስንት ዓመት መሳሪያ ሲያጠራቅሙ የነበሩ የሚያፈሱበት ቦታ አጥተዋል። የሚያርከፈክፉበት ቦታ አጥተዋል። ለምን? አዲሱን መሳሪያ መግዛት ይፈልጋሉ። አሮጌውን ጨርሰው አንተ ላይ አርከፍክፈው አዲስ መሳሪያ መግዛት ፈልገዋል እንጂ ጠብ የላቸው። እውነት ለመናገር የላቸውም፣ ጠብ የላቸው። ድሃ መሞት አለበት እንዴ? ሴታ ሴቱላ ሴት እኮ ነው የምታሰድዱት እናንተ። ገባ? ሴት ባልና ሚስት የምታፋቱ እናንተ ውሾች፣ ውሾች እኮ ናቸው። ገባ? እናንተ ፖለቲከኞች ናቸው እንዴ? ደሃ የምታሳርድ ገባ? ትንሽ ልጅ ይሁን እንዴ? የለም፣ አረብም ያንን አያደርግም። ልንገር፣ ሌላውም ያንን አያደርግም። ያም ተነሳ ተበድለን ነበር፣ ያም ተነሳ እንዲህ ተብለን ነበር፣ ያም ተነሳ እንዲህ ተብለን ነበረ። ዘርህ ምንድን ነው የሚባል? ያው ነው ዘርህ የሚሆነው። ያ ነው እኮ ዘርህ፣ ዘርህ እኮ ያ ነው። ግን ዘላለም ዓለም አርሞሪካ የምትነፋው ሁሉም ሁሉም በቃ ሲጠግብ እና ማግኘት ሲጀምር የሚዘምረው ምንድን ነው? በደልን ነው። ይሲ ለጥቁር ነፃነት የማይሰጠው እግዚአብሔር አምላክ ለዚህ ነው እስራኤሎች ያን ያህል ተገለው፣ ነጭ እስራኤሎች ኢሮፕ ነጭ እስራኤሎች ያን ያህል ተገለው ተጨፍጭፈው በጋዝ ተለኩሰው ምን ብለው የጥቁሮች ኢትዮጵያኖችን ያህል ምንም ቂም የላቸውም። እውነቱን ልንገር፣ ምንም። ምክንያቱም መጥፋት ስለማይፈልጉ ማትረፍ የሚያገኙት በምንድን ነው? ህይወትን በማስቀጠል ነው እንጂ ያለፈውን በማቀንቀን አይደለም። ለዚህ ነው ላይ የወጡት። ጀርመኖችም አጋዦቻቸው ነበሩ፣ አሜሪካኖችም አጋዦቻቸው ነበሩ፣ ፈረንሳይም ምዕራብ ዓለም በሙሉ አገዛቸው። ለምን? ሰላማዊ ስለነበሩ። እንደውም አንዳንዶችን ሳይኔ ለእስራኤልም ጦስ እንዳትሆኑ እላለሁኝ። ምክንያቱም ማቀንቀን ኢትዮጵያ የሆነው ነገር ሆኗል። ኢንጆይ ማድረግ ያለብህ የደረስክበትን ነው ወዳጅ፣ መኖር ያለብህ የደረስክበት ነው። አይወዱትም፣ ነጮች አይወዱትም፣ ቂመኛን አይወዱም። ልንገር፣ እስራኤሉ ራሱ ቢሆን ነጩ እስራኤል አይፈልጉትም። አውቃቸዋለሁ፣ አይፈልጉትም ቂምን። ስለ ሳይንስ ነው ማሰብ የሚፈልጉት፣ ስለ ምርምር ነው ማሰብ የሚፈልጉት፣ ስለ መሻገር ነው የሚፈልጉት፣ አገራቸውን ስለ ማስፋት ነው የሚያስቡት። ቂመኛ ሰው ለአካባቢው ጦስ ነው ይዞ የሚመጣው፣ ጦስ ነው። አንደኛ በእርግማን፣ ሁለተኛ ደግሞ ሌላውም ይመለከታል እኮ ሌላው ይመለከታል። እስካሁን ድረስ ኦሮሚያን ስንት ተመልክቶታል? እስካሁን ድረስ ትግራይን ስንት ተመልክቶታል? እውነቱን ልንገርህ፣ እውነቱን ልንገርህ፣
ያወዳድሩታል። ገባ? እውነቱን ልንገርህ፣ ደስ የሚለው እንዳይመስልህ። ሰው ሲታረድ፣ ሰው ሲገደል ምናምን ደስ የሚላቸው እንዳይመስልህ ምዕራቡ ዓለም። ኖ ወይ ገባ? ያንን አረመኔነት ይከታተሉታል። እንዴ ጀርመን እኮ ስንት ቦምብ የወረደባት ዓለም ጠቅላላ ተባብሮ እኮ ነው ለይሁዲዎች ሲባል። ስንት እስካሁን ድረስ ቦምቡ እየተነቀለ ይወጣል ከመሬት ውስጥ። እስካሁን ድረስ ከሶስት ቀን ነው ከአራት ቀን በፊት ትልቅ ቦምብ ተቆፍሮ ከዚህ ግድም ልቀቁ እንባላለን። ገባ? ልቀቁ አናቅም፣ እዚህም ውስጥ እንዳለ የት ቦታ እንዳለ አናቅም። ግን ሲያገኙት ያገኙታል፣ በመሳሪያ ከጊዜ ብዛት ያገኙታል። ይኸው ከሰባ ዓመት በኋላ እስካሁን ድረስ ቦምብ ይለቀማል። እንደዛ እንኳ ሆኖ ቂም አላቸው አሜሪካና ጀርመን፣ ጀርመንና ሌላው ሀገር ራሽያም ጋር ቂም የላቸው። በፖለቲካ ርዕዮተ ዓለም ነው እንጂ የሚጣሉት። የዛን ጊዜ እንዲህ ተደርገናል ብለው ራሽያኖችም አያነሱትም። ጀርመን ወቅሶናል ብለው ቂም የላቸውም። አየህ፣ ነጮችን ለየት የሚያደርግ የሆነው ጥቁር ግን ጥቁር ነው። ጥቁር ግን ጥቁር ነው። እውነት እውነት ያቺ ማማዘናች ባሉ ጥቁር አልወድም፣ ጥቁር ነገር አታሳየኝ የሚሉት ወዶ አይደለም አልኩኝ። ጥቁር ነገር ብላክ ተብሎ በመጥፎ ነው የሚገለጸው። ሁልጊዜ ብላክ ማርኬት አይደል የምትሉት? በብላክ ማርኬት ልመንዝር ገንዘብ አይደለ የምትሉት? አየህ፣ ብላክ ማለት ምንድን ሆኗል? ቀለም እኮ ነው እንደሌላው አይደለም። ግን ብላክ መግለጫው የሐዘን የምናምን የመተከዝ የምናምን ነገር ሆኗል ጠቅላላ። ገባ? ለምን ከቂም ስለማይወጣ የእግዚአብሔር ስፕሪት ብላክ አስባለን። ብላክ ጥቁር፣ ጥቁር ገበያ፣ ጥቁር ምናምን፣ በጥቁር አደረገው፣ በጥቁር ሄደ፣ በጥቁር ምናምን አለ ነው የሚባለው። ተመልከት የእግዚአብሔርን ስፕሪት እንኳን ገባ? የማይረሳ እርግማን ሰጥቶ የማይረሳ ከሃዲዎች ነን እኛ፣ ከሃዲዎች ነን። የሰጠንን ደስታ ኢንጆይ ማድረግ አንችልም። ወዳው እንጠግባለን፣ ወዳው ይፈላብናል፣ ይንደቀደቅብናል። ጥቁር ፈረንጅ ግን ሀብት አግኝቶ ሲጠግብ አታየው። ገንዘቡን ምን ላይ ላውለው ብሎ የበለጠ ስርዓት የሚያገኘው እንደውም ፍራስትሬትድ የሚሆኑት ያጡት ናቸው እዚህ ሀገር። ገባ? ኢትዮጵያ ውስጥ ፍራስትሬሽን ውስጥ የሚገቡት ያገኙት ናቸው። አጥፊ የሚሆኑት የሚጠቅሙት፣ ዝሙታም የሚሆኑት ምን የሚሆኑት ያገኙት ናቸው። አይገርምም? ስንት መራራ ነገር አለ መሰለ። ገባ? መራራ ግን አትሰማም። ይብስ ልሰማ የነበረው አማራ እንግደል፣ ኦሮሞ እንዲህ ነው፣ ምንትስያ የሚለውን ነበር የምሰሙት። ዩቱብ ስንቱን አጠገባችሁበት፣ ስንቱን አበላችሁበት፣ ስንቱን አጠጣችሁበት፣ አይደለም ስንቱን አደረጋችሁት። ምን ትርፍ አመጣችሁ እናንተ? ላይክም ሰጣችሁ፣ ዩቱብም አጥግባችሁ፣ ምንም ብላችሁ፣ ሪኡ ብላችሁ፣ ወደ ላይ ወጥታችሁ ምናም ብላችሁ፣ ሴት ነው ያሳረዳችሁት፣ ሽማግሌ ነው ያስገደላችሁት፣ ገባ? ህፃን ልጅ ነው ያሳረዳችሁት። አይገርማችሁም? ለምን? አማራ ነዋ። አየህ፣ አማራ ጨልሞበታል ትለኛለህ አይደለም? የጨለመብህ አንተን ነው። ምክንያቱም በተገፋ ቁጥር የሚከፈትልህ ነገር አለ። አይ ቢሊቭ ዳት። በተገፋ ቁጥር የሚከፈትልህ ነገር አለ። ይህን እመነኝ። መደራጀት ምናምን የሚል ነገር አያስፈልግም። አማራ ራስን ፕሮቴክት ለማድረግ ማመን ያለብህ ምንድነው? ችግር አለ ብለህ ነው። በቃ ችግሩን ነው ማመን ያለብህ። ገባ? ችግር አለ። አማራው ኦርቶዶክስ ብትሆን ጴንጤ ብትሆን ሌላ ብትሆን አማራነትህ ጎል ከተዋል። ስለዚህ ያንን ነው ማሰብ ያለብህ። መደራጀት አለ። በምን ልትደረጅ? በእነሱ ፖለቲካ፣ እነሱ በጠነሰሱት ምን ባሉት ምን ባሉት ሊገሉ ባወጁብህ ጋር አብረ ፓርላማ ሂደ ለመቀመጥ ነው? ቅርታ አድርግልኝ። ስለዚህ ኢትዮዝሞት ኖርማል ኖርማል ነገር አይደለም። ልንገራቸው ኢትዮጵያኖች ይህንን እወቁት። ገባ? ማወቅ አለባቸው። ሂዩማኒቲን እወቅ። ገባ? እኔ ዋጋ የከፈልኩት የወያኔን ፖለቲካ ነክቼ አይደለም። ጅምላ ዲፖርቴሽን ትክክል አይደለም ብዬ ስለተናገርኩ ነው። ገባ? ሌላ ጉዳይ አይደለም። ኢትዮጵያ በተናገርኩት ጀርመን በኤምባሲ ተበቀሉኝ።
እንደዛ ነው። ግን ኤርትራዊ ለእኔ ይቆምልኛል ብዬ አይደለም። ለእኔ አትቁም ኤርትራዊ አንተም ለብሄ